በአዲስ አበባ ውስጥ ጠዋት ወጥቶ ማታ በመግባት ውስጥ ረዘም ያለው ሰዓት የሚያልፈው በትራንስፖርት ላይ ነው ይህ ደግሞ የብዙሀን ትራንስፖርት ልምዱ ሆነ እድሉ በሚፈለገው ደረጃ ያለመኖሩ ከምክንያቶቹ ውስጥ ይጠቀሳል ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ የፈጣን የከተማ አውቶቢስ መንገድ ግንባታ በይፋ ሲያስጀምሩ አንድ ከተማ የከተማነ ቅርጽ መታየ ከሆነ ምክንያቶች ውስጥ መሰረተ ልማት ቀዳሚ ነው ብለዋል አበባ የእድገቷ ጉዞ ምዕራፍ በመሠረተ ልማት መታጀቡ ግድ ነውና ና በከተማ አስተዳደሩ የተጀመሩ ፕሮጀክቶች ነዋሪው በቀጥታ የሚጠቀምባቸው በመሆናቸው ተጠናክረው እንዲቀጥሉ አመላክተዋል በዚህ የመንገድ የቀላል ባቡር እና የፈጣን ባስ ግንባታ አዲስ አበባ ላይ የተጀመረው ስራ እጅግ መጠናከር ይኖርበታል የከተማችን ህዝብ እየበዛ ትራንስፖርት በእጅጉ እያስቸገረ ሰዎች ተንቀሳቅሰው ሰጥተው ገቢ ለማግኘት እየተቸገሩ ስለሆነ ይህን መሰረተ ልማት መገንባት ቀዳሚ የከተማችን ተልፎ ይሆናል ዛሬ ግንባታው በይፋ የተጀመረው የብዙን ትራንስፖርት አገልግሎት አካል ሆነው የፈጣን የከተማ አውቶቡስ መንገድ ግንባታ በ59 ቢሊዮን ብር የሚገነባ ነው በፈረንሳይ መንግስት 45 በመቶ ድጎማ ና 55 በመቶ በከተማ አስተዳደር ወጪ የሚደረግበት ሲሆን ዘመናዊ ና በዝቅተኛ ዋጋ ፈጣን አገልግሎት መስጠት የሚችል ነው በፈረንሳይ ተቋራጭ የሚገነባው ይህ መንገድ እስከ 900 ለሚሆኑ ዜጎች የስራ ድል የሚፈጥርና የልምድ ውጥም የሚገኝበት ነው ጠቅላይ ሚኒስትሩም በዚህ ሥራ ላይ ለሚሳተፉ ሁሉ ግንባታው በተቀመጠለት ጊዜና ጥራት እንዲጠናቀቅ በኃላፊነት እንዲሰሩ ሲሉ ጥሪ አቅርበዋል በዚህ ፕሮጀክት ውስጥ እጅግ አስፈላጊ የሆኑና የከተማ መስተዳደር በቅርበት የሚከታተለው የምትሰሩ ዜጎች በአትኩሮት እንድታስተውሉ የሚያስፈልገው ግንባታው በተጀመረው ልክ በጊዜው መጠናቀቅ ካልቻለ መጀመር ብቻውን ምን ነገር ስለማያመጣ በጀመርነው ልክ በጊዜው መጨረስ መጨረስ ብቻ ሳይሆን በሚገባው ኳሊቲ ልክ መጨረስ አስፈላጊ ሊሆነው ተገንዝበን የጥራትና የጊዜ ጉዳይ ኮምፕሮማይዝ ሳይደረግ ቀንና ማታ በመስራት ይህንን ኢንፍራስትራክቸር ይህንን መስረተ ልማት ለህዝቡ አገልግሎት ማዋል ይኖርብናል የመንገድ ግንባታው በ24 ወራት ውስጥ የሚጠናቀቅ ሲሆን ከጀሙ 2 እስከ ዊንጌት 192 ኪሎ ርዝመት ያለውና በመንገዱ መሐለኛው ክፍል ብቻ የሚገነባ ግንባታ ነው ለዚሁ ተብሎ በተቀመጠው መካከለኛው የመንገድ ክፍል ላይ ሲሰራም፣ በግራና በቀኝ ያለውን የማህበረሰብ ክፍል በሚለያይ መልኩ መገንባት እንደማይገባውም ጠቅላይ ሚኒስትሩ አሳስበዋል የጥራትን ጉዳይ ስናነሳ በቀላል ባቡሩ የነበረውን ስህተት የሚያር መሆን አለበት የባስ ማስተላለጫ መንገድ እና በግራ በኩል ያሉ ዜጎችን የሚያራርቅ ሳይሆን የሚያቀራርብ መሆን አለበት መሀል ላይ አጥር ያለው ሰው መሸጋገር የማያስችል ሳይሆን አሁን ከተሰራው መንገድ ጋር ተስማምቶ ለባሱ ባስ በሌለበት ጊዜ ለሌላ አገልግሎት መዋል እንዲችል በሌላው ዓለም እንደምናየው ጥራት ብቻ ሳይሆን የሚያቀራርብና በቀላሉ የሚያገናኝ መሆኑን ማረጋገጥ እጅግ አስፈላጊ ነው አዲስ አበባ በዚህ ሁለት ዓመት ብቻ ግዙፍ የሚባሉና የህዝብን ጥያቄ መልስ ለመስጠት የሚያስችሉ በርካታ ፕሮጀክቶች ተጀምረውባታል በመንገድ ግንባታው ብቻ ከዚሁ ፈጣን አውቶቡስ ግንባታ ገር የሚገናኙ ወደ ሀያ ፕሮጀክቶችም የቅዱ አካል ናቸው ምክትል ከንቲባው ኢንጂነር ታከለ ኡማ የምንጀምር ብቻ ሳይሆን የምንጨረስ መሆናችንን በተግባር ማረጋገጣችንን አጠናክረን እንቀጥልበታለን ብለዋል እኛ ዓላማ መጀመር ብቻ አይደለም ጀምረን በጥራት መጨረስ ነው ይሄ መንገድ ለአዲስ አበባ ከተማ ነዋሪ ብቻ ሳይሆን በአዲስ አበባ ና በአዲስ አበባ ዙሪያ ያሉ ወረዳዎችና ከተሞች ነዋሪዎችን የሚያስተሳስር የኢኮኖሚ ስርጸቱን የሚያሳልጥ ስለሆነ ይሄ ፕሮጀክት የአዲስ አበባ ከተማ ነዋሪም ነው በአዲስ አበባ ዙሪያ ያሉ የወረዳና የከተማ ነዋሪዎች ፕሮጀክት ነው የጋራ ፕሮጀክቶችን ናቸው ለዚህ ነው ከዚህ ቦታ ምንጀምረው ከጉለለ ዊንግ የተነስተው እስከዚህኛው መስመር ቀጥሎ ወደ ጎሮ ቀጥሎ ደግሞ ወደ ቡራዩ መስመር የሚሄድ ከመሃል ከተማም የምነሱ ሀያ መስመሮች አሉን የፈጣን አውቶቡስ መንገድ ግንባታው ብቻ በ3 ቢሊየን ብር የሚገነባ ሲሆን የተቀረው ከ29 ቢሊየን ብር በላዩ በ የሚሆኑ ለዚሁ የተዘጋጁ ፈጣን አውቶቡሶችን መግዛትና ሌሎች የተያያዙ ግንባታዎችን ለማከናወን የሚውል ነው ግንባታው ተጠናቆ አገልግሎ መስጠት ሲጀምር አሁን ያለውን የትራንስፖርት እጥረት የሚፈታና በየአምስት ደቂቃው ትራንስፖርት በቀላሉና በዝቅተኛ ዋጋ ለማግኘት የሚያስችል ነው አውቶቡሱ ከወንጌት ተነስቶ በአውቶቡስ ተራ አዲሱ ሚካኤል ሜክሲኮ ቄራ ጎተራ በጎፋ አድርጎ ጀሞ ሁለትን መዳረሻ ያደርጋል ግንባታው በአዲስ አበባ ዙሪያ ያሉ ከተሞችና ወረዳዎችን ተጠቃሚ የሚያደርግ ሲሆን በከተማዋ ማስተር ፕላን ከተያዙ ሀያ ግንባታዎች አንዱ ነውም ተብሏል የተለያዩ የብዙሀን ትራንስፖርቶች አንጻር ደግሞ በአስራፒድ ትራንዚት እጅግ የቀነሰ ዋጋ ያለውና ለእኛም ኢኮኖሚም በጣም የሚሆን በስፋትም ደግሞ ከሀያ በላይ የመንገድ ሩቶችን ለመስራት በማስተር ፕላኑ በታቀደው መሰረት ከታሰበው ውስጥ ይሄ የመጀመሪያው ፌዝ ነው ስለዚህ አጠቃላይ ይሄ የባስ ትራንዚት አራት ክፍሎች ነው ያሉት ዛሬ የተጀምረው በዋነኛነት የፈጣን አውቶቡስ ግንባታ ነው ቀጣይ በእቅድ የተያዙ ግንባታዎችም ይህን ተከትሎ የሚከናወኑ ይሆናሉ ግንባታው የራሱ የሆነ የአውቶቢስ ኢንቴሊጀንስ ትራንስፖርት ተቋቁሞለት በዘመናዊ ቴክኖሎጂ የሚመራ ነው አሁን ባለው ሂደት ማንኛውም ግንባታዎች ማስተር ፕላኑን መሰረት አድርገው የሚገነባ ይሆናል አሁን የምንገነባቸው መንገዶች ና በማስተር ፕላን የተመላከቱት መንገዶች የአካፋይ መንገድ ስራቸው ሌላም ጊዜ ሁለተኛ ሪወርክ እንዳይመጣ ና ሁለተኛ እንዳንሰራ መሀል ላይ እየተተወ በተቻለ መጠን ደግሞ የማስ ትራንስፖርቴሽኖቹ ታሳቢ እየተደረጉ እየተገነቡ ነው ሪወርክ እንዳይመጣ በዚህ የመንገድ ግንባታ ፕሮጀክት ዙሪያ የአረንጓዴ ልማት ተግባራዊ ሊሆን እንደሚገባም ጠቅላይ ሚኒስትሩ አሳስበዋል ከተማን በመሰረተ ልማት ለማልማት ሲሞከር በዙሪያው የችግኝ ተከላ ታሳቢ ያደረገ መሆን አለበትም ብለዋል ጠቅላይ ሚኒስትሩ ከሌሎች የስራ ኃላፊዎች ጋር በመሆን መንገድ ግንባታውን በይፋች ጀምረው የችግኝ ተከላ ማክናውነዋል